ምርጫው በትግራይም ይደረጋል። ሰላም ጤና ይስጥልን ክቡራን የቻናላችን ቤተሰቦች። ዛሬ ከረፈደ አንድ ሰበር ጉዳይ ተሰምቷል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በ2013 ዓ.ም ምረት እንዲካሄድ የተወሰነው ሀገር አቀፍ ምርጫ በመላ ሀገሪቱ እንደሚካሄድ ገልጸዋል። በአሁኑ ወቅት በመንግስትና በህዝቦች መካከለ ያለው ማህበራዊ ውል ህገ መንግስቱ እንደሆነ የተጠቀሰው አፈ ጉባኤው በዚህ ምክንያት ሁሉም አካል ህገ መንግስቱንና ህገ መንግስቱ ያቋቋማቸውን ተቋማት ማክበርና በህግ መሰረት የሚወሰኑትን መቀበል ግዴታው መሆኑን ተናግረዋል። ከነዚህ ተቋማት መካከለ አንዱ ፌዴሬሽን ምክር ቤት መሆኑን የተጠቀሰው አፈ ጉባኤው ምክር ቤቱ በትግራይ የተካሄደው ምርጫ ተቀባይነት እንደሌለው መግለጹን በመጥቀስ ስድስተኛው ሀገራዊ ምርጫ በትግራይም እንደሚካሄድ ተናግረዋል። ከዚህ ቀደም ጠቅላይ ሚኒስትሩ የጨረቃ ምርጫ ሲሉ በህገ ወጥ ቤት የመሰሉት የትግራይው ምርጫ በሀገር አቀፍ የምርጫ ግሬደር የሚፈርስበት ሰዓት መድረሱ እየተነገረ ነው። ታዲያ አሁን የብዙዎች ጥያቄ የሚሆነው ይህን ሲሰማ የትግራይ ክልል አስተዳደር እንዲሁም የክልሉ ምክር ቤት ምን ይላል የሚለው ነው። መቼም በእንቧ ከረዩ ስንት ተብሎለት የተደረገን ምርጫ ውሃ ሲበላው እንዲሁ ቆመ ይመለከታሉ የሚል ግምት የለም። በተቃራኒው ደግሞ ጠቅላይ ሚኒስትር አብይ አህመድ ምርጫውን አስመልክተው ሲናገሩ አሁን ችግር የለውም፣ ጸቡ የሚጀምረው ሀገራዊ ምርጫ ሲካሄድ የትግራይ ክልል አልወዳደርም ያለ ዕለት ነው ማለታቸው ይታወሳል። እንደሳቸው አነጋገር ከሆነ በፌዴሬሽን ምክር ቤት ተቀባይነት አግኝቶ በምርጫ ቦርድ የተመራን ህጋዊ ምርጫ ያልተወዳደረ ማንኛውም ሀገራዊም ሆነ ክልላዊ ፓርቲ በመንግስት መዋቅር ውስጥ እንዲገኝ አይፈቀድለትም። የሁለቱ ኃይሎች ውጥረት የሚፈነዳበት ጊዜ እንደተፈራው የደረሰ ይመስላል። የፌዴሬሽን ምክር ቤት እኔ ያላጸደቅኩት ምርጫ እንደተደረገ አይቆጠርም ከማለቱ አስቀድሞ ብዙ የፖለቲካ ምሁራን እንዲሁም የህገ መንግስት አጥኚዎች ምክር ቤቱ ህገ መንግስቱ ተጥሷል ብሎ የሚያምን ከሆነ የመከላከያ ሰራዊት እስከ ማዝመት የሚደርስ መብት አለው ሲሉ ነበር። ጠቅላይ ሚኒስትሩ ግን በአንጻሩ እኔ ለትግራይ ህዝብ አንድ የፊት ማስክ እንጂ አንድ ጥይት አልልክም ሲሉ ሽሙጥ በቀላቀለ አነጋገር የፌዴራል መንግስቱን አቋም አሳውቀው ነበር። ነገር ግን የፌዴሬሽን ምክር ቤቱ እንደ ተቋም ነጻ በመሆኑ እንዲሁም ትዕዛዝ የመስጠት ስልጣን ያለው በመሆኑ ቀኑ ባይወሰንም በዚህ ዓመት ይደረጋል በተባለው ሀገራዊ ምርጫ ላይ 99% አሸነፍኩ ያለው ህወሓት የማይወዳደር ከሆነ ከመንግስታዊ ስርዓቱ እንዲወጣ ሊፈረድበት ይችላል ተብሎ ይጠበቃል። እንግዲህ ጨው ሆይ ለራስ ስትል ጣፍጥ ይመስላል ጨዋታው። በዚያ መንደር ያለው ጡንቻን የመለካት አባዜ ግን ይህንን ትዕዛዝ ተቀብሎ የጨረቃውን ምርጫ እንዳልተደረገ ቆጥሮ ሌላ ምርጫ ለመወዳደር ዝግጁ ይሆናል የሚል እምነት በብዙዎች ዘንድ አልፈጠረም። ይልቁንስ እነ ጌታቸው ረዳ ሰራዊታችን ራሱን ለመሰዋት ዝግጁ ነው ሲሉ በፎከሩት መሰረት ክፉ ነገር እንዳይፈጠር ስጋት ተፈጥሯል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ዛሬ ያሳለፉትንም ውሳኔ ተከትሎ የጦር ነጋሪት የመሰለ የዘልማድ መግለጫም እንደሚሰጥ ይጠበቃል። ህወሓት ከዚህ ቀደም ከነበረው ልምድ በመነሳትም የመግለጫው ይዘት ምን ሊሆን እንደሚችልና ምን አይነት ሐሳብ ሊንጸባረቅበት እንደሚችልም ቀድሞ መገመት ጠንቋ አያስብልም። የድርጅቱ ሊቀመንበር ጓድ ደብረ ጽዮን ድምፃቸውን በኮሮጆ ውስጥ ከከተቱ በኋላ ለህዝቡ ባስተላለፉት መልእክት እንዲህ ብለው ነበር። ይሄ ምርጫ የ1983 ዓ.ም ድልን የሚያስታውስ ነው። ለዚህ ምርጫ እውቅና የሚሰጠው መራጩ ህዝብ ነው። ይህ ምርጫ ተፈጻሚነት የለውም ማለት የህዝብን ልክ አለማወቅ ነው። ስልጣን የሚያዘው በኮሮጆ ሳጥን በሚገባው ድምፅ እንጂ በሌላ አይደለም። ምርጫ ህዝብ የሚወስንበት ነው፣ የፖለቲካ ውሳኔም ነው። ፖለቲካዊ ውሳኔ ብዙሃን ነው፣ የመጨረሻው ውሳኔ የሚወስነውም ህዝብ ነው። ስለዚህ ይሄ ምርጫ ዋጋ የለውም፣ ተቀባይነት የለውም የሚለውን የሚወስነው ህዝብ መሆኑን ያለማወቅ ነው። ሁሉም በልኩ ያለመሄድ ነው የሚያሳየው። ይሄ ምርጫ የህዝብ ብቻ ነው፣ ወሳኙ ህዝብ ነው። ዳኛም የለውም፣ ይግባኝም የለውም። እዚህ ነው የሚያልቀው። ስለዚህ መራጩም ዳኛውም የሚወስነው ህዝብ ነው። ስለዚህ ሌላ አካል አይመለከተውም። ሊያወራ ሊናገር ይችላል፣ ግን ምንም ድርሻ የለውም። ስለዚህ የመጨረሻ ውሳኔ መሆኑን ሁሉም ማወቅ አለበት። እኛ ደብዳቤ ጽፈን እውቅና ስጡን፣ ሰርተፍኬት ስጡን የምንልበት የለም። ውሳኔው እዚህ ነው የሚያልቀው። ወደ ሌላ አካል ስለማይሄድ የተዘጋ ነው። ሊያወሩ ይችላሉ፣ ግን ሊሆን አይችልም። አህዳዊ ስርዓት ታግለን የጣል ነው። ወደ አህዳዊ ስርዓት አንመለስም። ይህ ምርጫ የ1983 ዓ.ም ድልን የሚያስታውስ ነው። አህዳዊ ስርዓት እኛን ማስተዳደር አይችልም፣ ደግመ ተቀብረሃል የምንልበት ነው። የሆነ ሆኖ በመላው አገሪቱ ይካሄዳል የተባለውን ምርጫ በተመለከተ የተለያዩ የተቃዋሚ ፖለቲካ ፓርቲ አመራሮች ሐሳባቸውን የሰነዘሩ ሲሆን ቢቢሲ ዶክተር አረጋይ በርሄ፣ አቶ ጣሂር መሐመድና ፕሮፌሰር መረራ ጉዲናን አናግሯቸዋል።
የህዝብ ተወካዮች ምክር ቤት አርብ በጠራው አስቸኳይ ስብሰባ ላይ አስፈላጊውን ጥንቃቄ ማድረግ ከተቻለ ስድስተኛው ዙር ሀገራዊ ምርጫ ሊካሄድ እንደሚችል የጤና ጥበቃ ሚኒስትሯ ባቀረቡት ሪፖርት ላይ ማስታወቃቸው ይታወቃል። የጤና ሚኒስትሯ ዶክተር ሊያ ታደሰ በሀገሪቱ ያለውን የኮሮና ቫይረስ ወረርሽኝ ሁኔታን በተመለከተ የመስሪያ ቤታቸውን ግምገማ ለህዝብ ተወካዮች ምክር ቤት ባቀረቡበት ጊዜ ሀገራዊውን ምርጫ ለማካሄድ እንደሚቻል አመልክተዋል። ካለው የወረርሽኝ ስጋት አንጻር የኮሮና ቫይረስ መስፋፋትን ለመከላከል የሚያስችሉ እርምጃዎችን ከግምት ውስጥ የሚያስገባ ሁኔታ የምርጫ ስነ ምግባር ደንብና ማስፈጸሚያ መመሪያዎችን በማዘጋጀት ስድስተኛውን አጠቃላይ ምርጫ ማካሄድ እንደሚቻል ሚኒስትሩ አመልክተዋል። ባለፈው ዓመት ሊካሄድ ታስቦ የነበረው ምርጫ በኮሮና ቫይረስ ስጋት ምክንያት ወደ ሌላ ጊዜ ሲተላለፍ በፖለቲካ ፓርቲዎች መካከል የተለያየ ሀሳብ ተንጸባርቆ ነበር። አንዳንዶች የምርጫውን መራዘም ውሳኔ ሲደግፉ፣ ሌሎች ደግሞ ተቃውሞው ቅሬታ ሲያሰሙ ቆይተዋል። ዛሬስ ተቃዋሚዎቹ ምን ይላሉ? የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የመንግስት ፍላጎት በተለያየ ጊዜ ሊቀያየር እንደሚችል ገልጸው አሁን ደግሞ ፍላጎታቸው ምርጫ ማድረግ ነው ብለዋል። ፕሮፌሰር መረራ ከዚህ ቀደም ብሔራዊ መግባባት ላይ ሳይደረስ ምርጫው እንዴት ሊካሄድ ይችላል? ምንስ ጠቀሜታ ይዞ ይመጣል? የሚል ጥያቄ እንደነበራቸው አስታውሰው ይሁን እንጂ ምርጫው በኮሮና ቫይረስ ወረርሽኝ ምክንያት ሊዘገይ ይችላል። ከዚህ ቀደም ምርጫው እንዲራዘም የተደረገው የጤና ሚኒስቴር በሽታው አሳሳቢ መሆኑን በመግለጹ መሆኑን ያስታወሱት የአማራ ብሔራዊ ንቅናቄ አብን የህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ አሁን ላይ ጥንቃቄዎችን በማድረግ ምርጫውን ማካሄድ ይቻላል መባሉን በበጎ እንደሚመለከቱት ለቢቢሲ ተናግረዋል። የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር አቶ አረጋይ በርሄ በበኩላቸው ምርጫ መካሄድ ይቻላል መባሉ ገና በመንግስትና በተወካዮች ምክር ቤት አለመጽደቁን ጠቅሰው ጤና ሚኒስቴር ይህን ካለ ማንም ሰው ከባለሙያዎች ጥናትና እውቀት በበለጠ ሁኔታዎችን መገምገም ስለማይችል የእነሱን ግምገማ መቀበል እንደሚገባ አመልክተዋል። ተፎካካሪ ፓርቲዎቹ ከወረርሽኙ ጋር ተያይዞ ይህን ይበሉ እንጂ ባለው ፖለቲካዊ ሁኔታ ምርጫ ይካሄዳል መባሉን ጥያቄ ውስጥ ከተውታል። ፖለቲካዊ ጥያቄዎች እስኪመለሱ ድረስ ምርጫው መቆየት አለበት የሚለው ትዴፓ ነው። ዶክተር አረጋይ በርሄ ሀገሪቷ ካለችበት ሁኔታ አንጻር ሰላማዊ፣ ዴሞክራሲያዊና ህዝቡ የሚቀበለው ተአማኒ ምርጫ ለማካሄድ የሚያስችል ሁኔታ አለ ወይ የሚለውን ጥያቄ መመለስ የግድ ነው ይላሉ። በርካታ ግጭቶች እየተከሰቱ ባለበት ወቅት የሰላምና የመረጋጋት ሁኔታ ጥያቄ ውስጥ መግባቱን የሚያነሱት ዶክተር አረጋዊ ከዚህም በተጨማሪ ዴሞክራሲያዊ ምርጫ ለማካሄድ ሁሉም ተቋሞች ዝግጁ መሆናቸውን ማረጋገጥ እንደሚያስፈልግም ተናግረዋል። በእሳቸው ፓርቲ ምልከታም ሁሉም ተቋሞች ያሉበት የዝግጅት ሁኔታ አጠያቂ ደረጃ ላይ እንደሚገኙ መገምገም ችለናል ሲሉ ለቢቢሲ ተናግረዋል። ከመገናኛ ብዙሃን አንጻርም ምርጫውን ለሁሉም ተፎካካሪ ፓርቲዎች በእኩልነት መዘገብ ይችላሉ ወይ የሚለውም ጥያቄው ግልጽ መልስ እንደሚያሻው ጠቅሰዋል። በመሆኑም እነዚህና መሰል ጥያቄዎች በቂ መልስ ስለማናይባቸው በቂ መልስ እስከሚያገኙ ድረስ ምርጫው መቆየት አለበት የሚል እምነት አለን ብለዋል። ምርጫ ማካሄድ የሚቻለውም የቅድመ ምርጫ ሁኔታ ሲመቻቹ እንደሆነ ጠቅሰው ስለዚህም ምርጫ መካሄድ አለበት የለበትም የሚል አቋም የሚኖራቸው ቅድመ ሁኔታዎችን ከግምት በማስገባት እንደሆነ ተናግረዋል። በፖለቲካ አስተሳሰባቸው ብቻ የታሰሩት ሊፈቱ ይገባል ያለው ደግሞ አብን ነው። የአማራ ብሔራዊ ንቅናቄ ህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ምርጫውን ዴሞክራሲያዊና ፍትሐዊ እንዲሆን ሁሉም በጨዋታው ህግ ለመዳኘት በቅድሚያ መዘጋጀት እንዳለበት በቀዳሚነት ጠቅሰዋል። በእኛ ሀገር ዴሞክራሲ ሆነ በአፍሪካ ዴሞክራሲ ተሞክሮ ምርጫን ተከትሎ የሚከሰቱ አደጋዎችን የሚፈጥረው ገዢ ፓርቲ ነው ያሉት አቶ ጣሂር የሚመጣውን ነገር በአግባቡ ለመቀበልና በምርጫው ሂደት ላይ ከአፈናና የተፎካካሪ አመራሮችን ከማሳደድ ተቆጥቦ ምርጫውን በነፃነትና በጥንቃቄ ማድረግ እንደሚጠበቅ ተናግረዋል። ከዚህም ባሻገር በፖለቲካ አስተሳሰባቸው ብቻ የታሰሩ ሰዎችን በአፋጣኝ አጣርቶ ነፃ ማድረግ እንደሚያስፈልግም ጠቁመዋል። ከሌላው ወገን የታሰረን አካል ሚዛን ለመጠበቅ የታሰሩ ሰዎች በአስቸኳይ ሊፈቱ ይገባል ብለዋል አቶ ጣሂር። በህግ አግባብ ወንጀል የሰሩና ያልሰሩ ሰዎችን በተጨባጭ ማስረጃ ለይቶ ውሳኔ ማሳለፍ እንደሚያስፈልግም አሳስበው እነዚህ ጥያቄዎች ከተመለሱና ሁኔታዎች ከተመቻቹ ለምርጫው መካሄድ ዝግጁነት እንዳለ አመልካች መሆናቸውንም አቶ ጣሂር ተናግረዋል። ህዝቡ ምርጫ የሚያገኘው ምርጫ ስለተካሄደ ብቻ አይደለም። ኦፌኮ ፕሮፌሰር መረራ ጉዲና ምርጫ ቦርድ በራሱ ገለልተኛ ሆኖ ምርጫውን ያስፈጽማል ወይ በሚለው ላይ ጥያቄ እንደነበራቸው ይናገራሉ። ምርጫ ለማካሄድ ዝግጅት ሲደረግ ምርጫ ከመከናወኑ በፊትም መንግስት የሚያደርሰውን ጫና ማቆም አለበት። የዴሞክራሲው ምህዳር መስፋት አለበት። በምርጫው መሳተፍ የሚፈልግ በምርጫ መሳተፍ አለበት። እስር መቆም አለበት ብለዋል።
ምርጫ ቀልድ አይደለም፣ የሚሊዮኖች ዴሞክራሲያዊ መብት የሚረጋገጥበት ነው። ምርጫ እኮ በንጉሱም በደርግም በመለስ ዘመንም ሲካሄድ ነበር። ይህን ምርጫ ምን አዲስ ነገር ያደርገዋል ሲሉ በመጠየቅም ህዝቡ ሰላምና መልካም አስተዳደር የሚያገኘውም ሆነ ህይወቱ የሚሻሻለው ምርጫ ስለተደረገ ብቻ ለመሆኑን አንስተዋል። ተአማኒነት ያለው ምርጫ ለማካሄድ መሟላት ያለባቸው በርካታ ቅድመ ሁኔታዎች እንዳሉ የጠቀሱት ፕሮፌሰር መረራ በእነዚህ ጉዳዮች ላይ መግባባት አለመደረሱን ተናግረዋል። ምርጫው በወረርሽኝ ምክንያት እንደማይካሄድ ውሳኔ በተላለፈበት ጊዜ ከበሽታው አንጻር ያሉ ለውጦችን መሰረት በማድረግ የጤና ባለሙያዎችና ተቋማት በሚሰጡት ምክር አማካይነት መቼ መካሄድ እንደሚገባው እንደሚገለጽ ተወስኖ ነበር። በዚህም መሰረት ነው የጤና ጥበቃ ሚኒስቴር በሀገሪቱ ውስጥ ያለውን የወረርሽኙን ሁኔታ በመገምገም ከበሽታው አንጻር ምርጫና ሌሎች እንቅስቃሴዎችን በተመለከተ ምክረ ሀሳብ ያቀረበው። በተከታይነትም የህዝብ ተወካዮች ምክር ቤት በሚሰጠው ውሳኔ መሰረት ምርጫው የሚካሄድበትን ጊዜና ሁኔታ በቅርቡ ይፋ ያደርጋል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ዛሬ ከህዝብ ተወካዮች ምክር ቤት የወጣውን ሰበር መረጃ ከፖለቲካ ፓርቲዎች ሀሳብ ጋር እንዲህ አዋደን ያቀረብንበት መሰናዷችን ተገባዷል። በሌላ እስክንገናኝ ቸር ያቆያችሁ።